በሶማሊያ መንግስት ግምት የኢትዮጵያ መንግስት የተደከመበትና ሰራዊቱም ሐሳቡ የተበታተነበት ወቅት ስለሆነ ለማጥቃት ይሆናል የሚል የተሰጠበት ነበር። በሶማሊያ መንግስት በኩል በኢትዮጵያ ውስጥ የርስበርስ ጦርነት ሊጀመር ነው። በኦጋዴን የሰፈረው ጦር በየቦታው ሊሰማራ ነው። ኦጋዴን ውስጥ ያለው ኃይል ተዳክሞ ያሉት የፖሊስ ጣቢያዎች ብቻ ናቸው በሚል እምነት ተነስተው ዳኖት ላይ ጦርነት ከፈቱ። እውነትም ዳኖት ላይ የሰፈረው ጦር አነስተኛ ነበር። ውድ ተከታታዮቻችን በዛሬው ዝግጅታችን እናቀርብላችሁ ትህደት በደም መሬት በሚል ዳዊት ወልደ ጊዮርጊስ ከጻፈው ጽሑፍ ላይ ይሆናል። የሚቀርበው ጽሑፍ በሙሉ የጸሐፊው ሐሳብ መሆኑን በአክብሮት እንገልጻለን። ሰብስክራይብ በማድረግ ቤተሰብ ይሁኑ። ኢብራሂም ላይ ተባሉ የኦጋዴን ብሔራዊ ነጻ አውጪ ግንባር ተጠሪ በአንድ ወቅት ሲናገሩ የሚከተለውን ገልጸዋል። ድርጅታችን የሚከተሉት ዓላማዎች አሉት። የእስልምናን ልዕልና ማረጋገጥ፣ እስላማዊ ትምህርት በሕዝቡ ዘንድ ሰርጎ እንዲገባ ብርቱ ትግል ማድረግ፣ ኦጋዴንን ከኢትዮጵያ ቅኝ አገዛዝ ነጻ በማውጣት ነጻ መንግሥት መመስረትና የሕዝቡን ፍላጎትና ምኞቱን ማድረግ፣ በእስልምናና በዲሞክራሲያዊ አመራር ስር ፖለቲካዊና ኢኮኖሚያዊ ነጻነቱ የተረጋገጠ እስላማዊ ህብረተሰብ መገንባት፣ ከሶማሊያ ህዝብ ጋር ያለውን የወንድማማችነትና የትግል አንድነት እንዲጠነክር፣ በሌላ በኩል ደግሞ ከአረቡ ዓለምና ከሙስሊሙ ጋር ያለንን ግንኙነት በጋራ ጥቅሞች ላይ ተመርኩዞ የሚያድግበትን መንገድ መሻት የሚል ነበረ። የአፍሪካ ቀንድ የመጀመሪያ ዓመት ቁጥር 7/1985 መጽሔት ላይ ወጣ። በወያኔ ማበረታታት ያንሰራራው ቀድሞ የምዕራብ ሶማሌ ነጻነት ግንባር ተብሎ የሚታወቀው ንቅናቄ፣ ዛሬ ደግሞ የኦጋዴን ብሔራዊ ነጻነት ንቅናቄ፣ በቀይ ባህር በሱዳንና በግብፅ ወይም አባይ ካለው ስጋት ጋር ተጣምሮ መታየት ያለበት ነው። ችግሩ የነበረ ያለና በወያኔ ፖሊሲ እየተባባሰ የመጣ የሀገሪቱን ህልውና የሚፈታተን አደጋ ነው። ስለዚህም የኦጋዴን ሁኔታ ከመፈንዳቱ በፊት ሁሉም ኢትዮጵያዊ ሊያውቀው ይገባል። ከሁለተኛው የዓለም ጦርነት በኋላ ኢትዮጵያ ከሶማሊያ ወረራ ነጻ ስትወጣ ህልውናዋን የተሟላ ለማድረግ ሶስት አበይት ስራዎች መሰራት ነበረባቸው። እነዚህም የንጉሠ ነገሥቱን ማዕከላዊ አገዛዝ ማጠናከር፣ ኤርትራን ወደ ኢትዮጵያ ማስመለስ፣ በደቡብና በደቡብ ምስራቅ እየተንከባለለ የመጣውን ታላቋን ሶማሊያ የመገንባት ፖሊሲና እንቅስቃሴ መቋቋም ነበሩ። እነዚህ ሶስት ስጋቶች የኢትዮጵያን የመከላከያ ኃይል መስፋፋት አስገደዱ። ሌላውን ለጊዜው ትተን የሶማሊያን ስጋት በአጭሩ እንመረምራለን። በኢጣሊያ ሶማሌላንድና በኢትዮጵያ በኩል የድንበር ጥያቄ የለም። እንደ አውሮፓ አቆጣጠር በ1897 እና 1908 ውል መሰረት ድንበሩ ተከልሏል። ጣሊያን በዚህ ውል ባለመደሰቷ ግን ኢትዮጵያን ለመውረር ሁልጊዜም ምክንያት ትፈልግ ነበረ። ስለዚህም ነው እንደ አውሮፓ አቆጣጠር በ1934 የወልወል ግጭት የተደረገው። ከሁለተኛው የዓለም ጦርነት በኋላ የጣሊያን ሶማሌላንድ እንደገና በጠጅ ወደቀች። ድንበሩ በሕግ የተከለለ ቢሆንም ምልክቶች ስላልተደረጉበት በየጊዜው በጣሊያንና በኢትዮጵያ መንግስታት መካከል፣ በኋላም ሶማሊያ ነጻ ከወጣችበት ጊዜ ጀምሮ በሶማሊያ መንግስትና በኢትዮጵያ መንግስት መካከል ለነበረው የማያቋርጥ ግጭት ምክንያት ሆኗል። ከእንግሊዝ ሶማሌላንድ ጋር ያለው ድንበር በሕግ የተከለለ ምልክትም የተደረገበት ስለሆነ በዚያ አቅጣጫ የድንበር ጥያቄ አልነበረም። ይህም ሆኖ እንግሊዞች እንደ አውሮፓ አቆጣጠር በ1946 የጠነሰሱት ታላቋ ሶማሊያን የመገንባት ዓላማ የሶማሊያ መንግስት ዋና ፖሊሲና ህዝቡም እንደ ሃይማኖት ሊይዘው የሚገባ እምነት ሆኖ ይሰበክ ጀመር። ስለዚህም ሶማሊያ ነጻ ስትወጣ የተመሰረተው መንግስት ይህንኑ ዓላማ የህገ መንግስቱ ዋና አንቀጽ አድርጎ አወጀው። በዚህም መሰረት አምስቱን የሶማሌ ህዝብ የሰፈረባቸውን ቦታዎች ማለትም ጅቡቲን፣ ኦጋዴንን፣ ሰሜን ኬንያን ወይም ኤንኤፍዲ የሚባለውን፣ የእንግሊዝን ሶማሌላንድ እና የጣሊያንን ሶማሌላንድ አንድ ለማድረግ ትግሉ ተጀመረ። ለዚህም ዓላማ እንዲያመች
በደቡብ ኢትዮጵያ የኦሮሞ ነጻ አውጪ ግንባር፣ በደቡብ ምስራቅ ምዕራብ ሶማሌ ንቅናቄ፣ በባሌ በኩል በዋቆ ጉቱ የሚመራ ንቅናቄ ደራጅቶ ከኤርትራ አውጪ ድርጅቶች ጋር ግንባር በመፍጠር በኢትዮጵያ ውስጥ ሽብር መፍጠር ተጀመረ። ሽብሩ እየተስፋፋ በሄደ ቁጥር የኢትዮጵያ ወታደራዊ ድርጅት እያደገ እየተጠናከረ በቁጥርም በስልጣናና በመሳሪያ አይነትም ዘመናዊ የሆነ መጣ። በ1984 ነሐሴ ወር የምዕራብ ሶማሌ ንቅናቄ በኦጋዴን ነጻ አውጪ ግንባር ወይም ONLF ተተካ። የኦጋዴን ኢትዮጵያዊነት። የኦጋዴን ህዝብ እንደሌላው የሶማሌ ህዝብ በቅኝ ገዢዎች የተገዛ ለመሆኑ የታሪክ ማስረጃ የለም። ይሁን እንጂ ኦጋዴኖቹ እንደሌላው የሶማሌ ህዝብ ሁሉ በአረቦች ለሰረገው የእስልምና እምነት ተከታዮች ከመሆን አላመለጡም። ቢሆንም አረቦች ወይም ቱርኮች የሶማሌውን የባህር ዳርቻ ለብዙ ዓመታት ሲገዙት የኦጋዴን ህዝብና መሬት ከእናት አገሩ ከኢትዮጵያ ጋር እንደገና እስከተቀላቀለበት ድረስ በባዕዳን ሳይደፈር ቆይቷል። እንዲሁም ስለተባለ ቅኝ ገዢዎች ወይም ተስፋፊዎችና ሰላዮች ሀገሩን አልረገጡትም ማለት አይደለም። የጣሊያን፣ የእንግሊዝና የፈረንሳይ ተስፋፊዎች ሀገሩ ውስጥ እየገቡ ወጥተዋል። ነገር ግን የቅኝ ግዛት ማስፋፋት ምኞት ያላቸው ሁሉ ተደጋግመው ስለተመቱ ምኞታቸው ከሽፏል። በኢጣሊያዊው ኮንቲ ፓሮ የሚመራ የነበረው ሚስዮን በ1885 በኦጋዴን ውስጥ ሲዘዋወር ከኦጋዴኖቹ በተጣለበት አደጋ መደምሰሱ ለዚህ አይነተኛ ማስረጃ ነው። ስለዚህ ኦጋዴኖች እንደሌላው የሶማሌ ጎሳ መሬታቸውን ለባዕድ አሳልፈው በገንዘብ ያልሸጡ ወይም በብልጭልጭ ስጦታዎች ተታለው ሀገራቸውን አሳልፈው ለባዕድ በውል ያላስያዙ ወይም ያላስተላለፉ በመሆናቸው በታሪካቸው ስለሚኮሩ ከሶማሌው ዘር ሁሉ የበላይነት የሚሰማቸው አግባብ መሆኑን ማስተባበል አይቻልም። የኦጋዴን ነጻ አውጪ ግንባር ወይም ONLF ግን ለግል አጀንዳው እንዲያመቸው ከአጋሩ ከሻዕቢያ በተማረው ስልት አማካይነት ታሪክ ማጣመም ከጀመረ ቆይቷል። ድርጅቱ በሰጠው መግለጫም ኦጋዴን በታሪክም በፖለቲካም የኢትዮጵያ አካል ሆኖ እንደማያውቅ ይነግረናል። The struggle of the people of Ogaden and the aim of their movement is to obtain the rights of self-determination rather than a struggle aimed at realizing of the identity of the nationalities. This is because Ogaden has never historically been part of Ethiopia. ONLF በሁለት ሻራት የጻፈው በአጼ ምኒልክ ዘመነ መንግስት ኢትዮጵያ የኦጋዴን ግዛቷን መልሳ በያዘችበት ጊዜ የኦጋዴን ህዝብ የተጣለበትን ግብር ለመንግስት እየከፈለ ኢትዮጵያዊነቱን አምኖና ተቀብሎ በሰላም ከመኖር በቀር የባዕድ አገዛዝ መጣብኝ ብሎ አንዳችም እንቅስቃሴ አላደረገም። በዘመኑ የነበሩ የኢትዮጵያ አስተዳዳሪዎችም በቀጥታ ለመቆጣጠርና ግብር ለመሰብሰብ በቂ ጦር እያስከተሉ በአመት ወይም በሁለት አመት አንድ ጊዜ አገሩን በመጎብኘት ይቆጣጠሩት ነበር እንጂ እንደ ዛሬው ዘመን ቋሚ አስተዳደርና ቋሚ ጸጥታ አስከባሪ ኃይል በማስፈር በቀጥታ አይቆጣጠሩትም ነበር። በዚህም ምክንያት የሀገሩን ጸጥታ በመጠበቅና የሀገሩን ዳንድ ድንበር በማስከበር ደረጃ ኃላፊነቱ ለኦጋዴኖች የተተወ ስለሆነ የራስ ገዝ ወይም አውቶኖሚ አስተዳደርና መብት ተጎናጽፈው ነበር። የኦጋዴን አውራጃ ከ30 ዓመት በላይ በራሳቸው በኦጋዴኖች እየተጠበቀ ከቆየ በኋላ የኢጣሊያን ቅኝ ገዢዎች መስፋፋት እንደገና ሲያገረሽ ቁጥጥሩን ለማጥበቅ ሲባል በ1922 መጀመሪያ ጊዜ ደጋሀቡርን የሚያስተዳድር ዳኛ በመንግሥት ተሾመ። ቀጥሎም በ1923 ሙስታሂልን፣ ቀብሬ ዳህርን፣ ደናንና ደጋሀመዶን የሚያስተዳድሩ ገዢዎችና ጸጥታውንም የሚያስጠብቁ ኃይሎች ስለተመደቡ የኦጋዴን አገዛዝ እንደ ድሮ በተዘዋዋሪ መሆኑ ቀርቶ ከሞላ ጎደል በቀጥተኛና ቋሚ በሆነ አስተዳደር ተተካ። ኢትዮጵያ ኦጋዴንን በቁጥጥር ታዋለች በኋላ በኦጋዴንና በጣሊያን በእንግሊዝ አስተዳደር እስከነበሩት በሶማሌላንድ መካከል ያለው የወሰን ክርክር ከፍተኛ ችግር መፍጠር ጀመረ። የኢትዮጵያ መንግስት እስከ 1922 ድረስ ኦጋዴንን በስም ከመያዙ በስተቀረ በቀጥታ የሆነ አስተዳደር በኦጋዴን አልነበረም፣ አልዘረጋም። በዚህም ምክንያት ኦጋዴኖች ከ30 ዓመታት በላይ ብቻቸውን የተተዉ ነበሩ። ከ1922 ጀምሮ በኦጋዴን ውስጥ በአንዳንድ ስፍራዎች ላይ የአስተዳደር ዳኞች ቢመደቡም የኢትዮጵያ አስተዳደር በኦጋዴን መኖሩን ለማሳወቅ ያክል ረዳ እንጂ የተመደቡት አስተዳዳሪዎች አገልግሎት ሰጪዎች አልነበሩም። ያም ሆኖ ኦጋዴኖች የኢትዮጵያ ዜጎች በመሆናቸው
ብቻና ለባለ አባቶቻቸው አልፎ አልፎ ከመንግስት በሚሰጣው የማዕረግ ስምና ሽልማት በመርካት ታዊነታቸውን በስሜት ፍቅር የተቀበላቸው ኦጋዴኖች የኢትዮጵያ አስተዳደር ለማወቅ በቂ የጊዜ እድል ሳያገኙ ፋሽስት ኢጣሊያ ኢትዮጵያን አስለወረረች። ከ1928 እስከ 1933 ድረስ 5 ዓመታት በኢጣሊያ ቅኝ አስተዳደር ስር ወድቀዋል። በሁለተኛው የዓለም ጦርነት ምክንያት ፋሽስት ኢጣሊያ ድል ስትሆን የኢጣሊያንን አስተዳደር የተካው የእንግሊዝ ወታደራዊ አስተዳደር እንደነበረ የሚታወስ ነው። የእንግሊዝ ወታደራዊ አስተዳደር ከሪዘርቭድ ኤሪያ በቀር የኦጋዴንን መሃል አገር ለኢትዮጵያ እስካስረከበበት ጊዜ ማለትም ከ1933 እስከ 1940 ድረስ ኦጋዴኖች ለሰባት ዓመታት በእንግሊዝ መንግሥት አስተዳደር ስር ቆይተዋል። የእንግሊዝ አስተዳደር በሪዘርቭድ ኤሪያ ውስጥ የቆዩበትን ጊዜ አቆይተን እስከዚህ ጊዜ ድረስ ኦጋዴኖች በባዕድ አገዛዝ ስር የቆዩበትን ዘመን ብናሰላው 12 ዓመት ያህል ይሆናል። እስከ ጣሊያ ወረራ 1928 ድረስ ኦጋዴን የኢትዮጵያ አካል ሆኖ በኢትዮጵያ አስተዳደር ውስጥ ቢቆይም አስተዳደሩ የራስ ገዝ ጠባይ የነበረውና ህዝቡም ራሱን በራሱ የሚያስተዳድርበት ዘመን ነበር። ከተከታትሎ በጣሊያንና በአስተዳደር ስር የቆየበት ዘመን በድምሩ 19 ዓመት ሲሆን እኚህም ዓመታት የኦጋዴን ህዝብ አስተዳደሩን ለማማረር ያበቁት የግፍና የጭቆና ዘመናት ነበሩ። ስለዚህ የእንግሊዝ አስተዳደር በ1941 ከመሃል ኦጋዴን ተነቅሎ የኢትዮጵያ አስተዳደር እንደገና ሲተካ ኦጋዴኖች ከጨቆናቸው አገዛዝ በመላቀቃቸው የኢትዮጵያን አስተዳደር የተቀበሉት በቀድሞው ስሜታዊ ፍቅራቸው ነበረ። እንግዲህ መደበኛ የሆነ የኢትዮጵያ አስተዳደር በኦጋዴን ውስጥ ተቋቋመ ማለት የሚቻለው እንግሊዞች መሃል ኦጋዴንን ለቀው ከወጡ በኋላ በ1941 ነው። ከዚህ ዘመን በኋላ በኦጋዴን ውስጥ ከአውራጃ እስከ ወረዳ የአስተዳደር መዋቅር ያልተዘረጋበት፣ የፖሊስ ጣቢያ ያልተቋቋመበት የኦጋዴን ክፍል አልነበረም። ይህ ዘመን የኢትዮጵያ አስተዳደርና ኦጋዴኖች ቀጥታ የሆነ ግንኙነት የፈጠሩበት፣ አንዱ ሌላውን ሊያውቅ የቻለበት የአዲስ ዘመን መክፈቻ ነበር ለማለት ይቻላል። የኢትዮጵያን ጦር ዳኖት ላይ አመፀኞች በከበቡበት ጊዜ የተከበበው ጦር እርዳታ ወይንም መሳሪያና ስንቅ እንዳይደርሰው ለማድረግ ከዳኖት ጋር የሚያገናኙትን የመገናኛ መንገዶች ዘግተው መንገዱን ሁሉ በቁጥጥራቸው ስር አድርገውት ነበር። በደጋሁር አውራጃ ውስጥ የሚተዳደሩት ሬሪሳቅ የሚባሉ የኦጋዴን ጎሳዎች በአጋጣሚ ከዳኖት 20 እስከ 40 ኪሎ ሜትር ርቀት ላይ ኢዶአና መሳሬ ከሚባሉ ቀበሌዎች ለግጦሽ ተሰማርተው ይገኙ ስለነበር በኢትዮጵያ ጦር ላይ አደጋ መጣሉ እንደሰሙ ወደ ዳኖት በመገስገስ ከአመፀኞቹ ጋር ተዋግተው የተዘጋው መንገድ አስከፍተው ከአመፀኞቹ ወገን 8 ሰው ገድለው አንድ ሲያቆስሉ 5 ጠበንጃዎችን ማርከዋል። እነዚህ እንዲሁም 1300 ግመሎችና 600 በግና ፍየሎችንም ማርከዋል። ከኦጋዴኖች ወገን ግን 2 ሰው ሲሞትባቸው 3 ሰዎች ብቻ ቆስለውባቸዋል። በተጨማሪም አጋዥ ጦር ዳኖት መድረስ መንገዱን ኦጋዴኖች ፈቱለት በኋላ ስለነበረ ኦጋዴኖች በዳኖት ግጭት ላይ የተጫወቱት ሚና ለተገኘው ድል ወሳኝ ነበረ ለማለት ይቻላል። ከዳኖት ግጭት ቀደም ብሎ ታህሳስ 5 ቀን 1953 በነ ጀነራል መንግስቱ ነዋይ አማካይነት አዲስ አበባ ላይ የመፈንቅለ መንግስት ሙከራ መደረጉ ይታወሳል። በዛን ጊዜ በዳኖት ላይ የተጣለውን አይነት አደጋ የሶማሊያ መንግስት በኦጋዴን ውስጥ በየጦር ሰፈሩ አደጋ ያስጥላል የሚል መረጃ ስለሚጎርፍ ስጋት ማሳድሮ ነበረ። ይህንን ምክንያት በማድረግ በቀብሬ ዳሃር አውራጃ የሚተዳደሩ የሬር አብደላ ኦጋዴን ጎሳዎች በህይወታችን እያለን የሀገራችንን ዳር ድንበር አይደፈርም በማለት መንግስት በፈለገው መስመር ግንባር እንዲያሰማራቸው በመጠየቅ 500 ፈረሰኛና 3000 ከጠመንጃ እስከ ጦር ድረስ የታጠቁ የኦጋዴን ተዋጊዎች ኦራሄ ላይ አሰልፈው የሚሰጣቸውን ትዕዛዝ በተጠንቀቅ እየጠበቁ ነበር። ስጋቱ እያደረ እየተቃለለ ስለሄደ መንግስት እስኪጠራችሁ ድረስ የተሰበው ጦር ወደ የመንደሩ ይመለስ ተብሎ ስለተነገራቸው ኢትዮጵያዊነታቸውን አስመስክረውና በጎ ፈቃዳቸውን አሳይተው ተመልሰዋል። ኦጋዴኖች በዳኖት ግጭት ላይ በቀጥታ ተካፋይ ሆነው በመገኘታቸውና ቆራሄ ላይም የኢትዮጵያ መንግስት ለመደገፍ ጦር በማከማቸታቸው የሶማሊያ የገዢ መደቦች በፕሮፓጋንዳ መሳሪያዎቻቸው አማካይነት ማተብ ያሰሩ አማሮች ብለው አውግዘዋቸዋል። ኦጋዴኖች ግን ከሞቃዲሹ በሚጎርፈው ፕሮፓጋንዳ ለሶማሊያ መሪዎች ዓላማና ፍላጎት
አልተንበረከኩም አልተበገሩም። እንዲያውም ከኢትዮጵያ መንግስት ጋር የበለጠ መቀራረብና መተባበር እየመሰረቱ መሄዳቸውን የተገነዘቡት የሞቃዲሾ ባለስልጣኖች ሁኔታው በጣም ያሳስባቸው ጀመር። አንዳንድ የሶማሊያ የጎሳ መሪዎችም በኢትዮጵያ መንግስት ላይ የሚታየውን ቸልታና እንዲሁም ያለውን የኦጋዴኖች ደካማ ጎን በመገንዘብ ኢትዮጵያዊነታችንን አንለቅም ብላችሁ ሙዝዝ ብትሉም ከአማራ ተገዥነት አልወጣችሁም፣ አማራ ተነፈቋችሁን የሥራና የትምህርት እንዲሁም መተዳደሪያ እኛ ወገኖቻችሁን ሰጣችኋልን በማለት ብሶታቸውን የሚያባብስ ፕሮፓጋንዳ ከማሰራጨት ችላ ጊዜ አልነበረም። በዚህ ሰበብ አንዳንድ የኦጋዴን ባለሀብቶችና የሀገር ሽማግሌዎች ከተማረው ወጣትም መሃል አንዳንዶቹ እየኮበለሉ ወደ ሞቃዲሾ መሄድ ጀመሩ። ይሁን እንጂ የኦጋዴኖች መኮብለልና በስብከት መማረክ የሞቃዲሾ መንግስት ቶሎ ይደርሳል ብሎ ሳያስብና ሳይዘጋጅ የሆነ ነገር ስለሆነ ኮብለለው የሄዱት የሚበዙት ኦጋዴኖች ሞቃዲሾ ከደረሱ በኋላ በፕሮፓጋንዳው የሰሙትን ሊያገኙ ይቅርና ዞር ብሎ የሚያያቸው እንኳን አጥተው በየከተማው በችግር ስለማቀቁ የኢትዮጵያን መንግስት ይቅርታ በመጠየቅ ተመልሰው ወደ ሀገራቸው የመጡ ይገኙባቸው ነበር። ይህ ሁኔታ ለኢትዮጵያ ታማኝ የሆኑትን ክፍሎች የሚያደፋፍር ሆኖ ስለተገኘ ወደ ሞቃዲሾ በኮበለሉትና ከዚያም በቀሩት ባላባቶች ምትክ የኦጋዴን ህዝብ በመትከታቸው አዲስ ባላባቶች እየመረጠ ይሽራቸው ጀመር። ከዚህም በላይ የኦጋዴን ህዝብ ከመንግስት ጋር በመተባበር በአንድ ወገን የኢትዮጵያና የራሱን ጠላቶች በፖለቲካ ሜዳ ላይ ሲዋጋ፣ በበኩል ወገን ደግሞ በራው ስርዓት ጋር ስለ ኢትዮጵያዊነት መብቱ ይታገል ነበር። ወልወል የእንግሊዝና የኢትዮጵያ መንግስት የወሰን ክልላ ስራ መልእክተኞች በእንግሊዝ ሶማሊላንድና በኢትዮጵያ መካከለ ያለውን ወሰን በ1897 ስምምነት መሰረት በ1931 የተጀመረውን የወሰን ክልላ ስራ ተካለው ከጨረሱ በኋላ የእንግሊዝ ጥገኛ ሶማሊዎች በዝናቡ ወቅት ከፕሮቴክቶሬቱ ግዛት ወደ ኢትዮጵያ ኦጋዴን እየገቡ ከብቶቻቸውን ሳር ለማስጋት የሚችሉበትን የግጦሽ ክልል የሆነ መሬት ለመወሰን በኦጋዴን ውስጥ ከስፍራ ስፍራ እየተዘዋወሩ የጥናት ስራ ያከናውኑ ነበር። ይህ የጋራ ኮሚሽን የጥናቱን ስራ በማከናወን ላይ ያለ የጣሊያ መንግስት ጦር ወሰን አልፎ መጥቶ ወልወል ላይ ሰፍሮ በመገኘቱ ሁኔታው እስኪጣራ ድረስ በአቅራቢያው ከሚገኘው አዶ ከሚባል ሰፍሮ ነበር። ይሁንና ኮሚሽኑን ያጅብ የነበረው የኢትዮጵያ ጦር የጣሊያንን ጦር ወሰን አልፎ የገባበትን ምክንያት ለማጣራትና ቢቻለን በሰላማዊ መንገድ ተነጋግረው ማስወጣት ወልወል ላይ ሰፈረ። የጣሊያኑ ጦር አዛዥ የኢትዮጵያ ጦር ውሃ እንኳን ቀድቶ ተጠቀም ከመከልከሉ ሌላ ያለሁት በገዛቴ ላይ ነው፣ ወሰንም አላለፍኩም፣ ይልቁንም ወሰን አልፋችሁ የመጣችሁት እናንተ ስለሆናችሁ ከዚህ ነቅላችሁ ሂዱልን ብሎ የዛቻ መልስ ሰጠ። በዚህ ጊዜ ሁኔታው ተባብሶና መታረቅ ከማይችልበት ደረጃ ደርሶ በጣም ስለተካ ለጦርነት መነሻ ምክንያት ሊሆን የመጀመሪያው የኢትዮጵያና የጣሊያ ግጭት በወልወል ላይ ታሳሶር 1934 ተጫረ። ፋሽስቱ ሞሶሎኒ የአድዋን ሽንፈት የምንበቀልበት አጋጣሚው ጊዜ አሁን ነው ብሎ የደነፋውም ይህንን ግጭት አስመልክቶ ነበር። የቀድሞው የዓለም ማህበር ወይም ሊግ ኦፍ ኔሽንስ አባል መንግስታትም ለሞሶሎኒ ድንፋት አተከፉ። ኢትዮጵያን አሳቱ፣ በወራሪው ኃይል እንድትጋለጥ አደረጓት። ስለሆነም በዘመናዊ ትጥቅ ማለትም በታንክና በአውሮፕላን ጭምር በዳበረው በጣሊያ ወራሪ ጦርና ለጦርነት ባልተዘጋጀው ከወኔ በቀር በቂ መሳሪያ ባልታጠቀው የኢትዮጵያ ሰራዊት መካከል በመላው ኦጋዴን በጥቅምት ወር 1935 ጦርነቱ ተቀጠለ። በደናንና በጋብ፣ በቆራሄ፣ በግድለጉቢ፣ በደጋሃቡር፣ በሰቦቦኒ፣ በጉራቴ፣ በእነሌ፣ በቤርቆድና በሌሎችም የጦር ግንባሮች የኢትዮጵያ ሰራዊት ከጠላቱ ጋር በመተናነቅ ከፍተኛ መስዋዕትነትን ከፈለ። ለኢትዮጵያና ለኢጣሊያ ጦርነት መንስኤ የሆነውን ይህንን አጭር ታሪክ መጥቀስና ማስታወስ የተፈለገው በኢትዮጵያና በኢጣሊያን መካከል የተካሄደውን የጦርነትና የዲፕሎማቲክ ፍልሚያ ሙሉ ታሪክ አድርጎ ለማቅረብ ሳይሆን የኦጋዴን ሰፊ ህዝብ በጦርነቱ ጊዜ በኢትዮጵያዊነቱ የሀገሩን ነጻነት ላለማስደፈር በየጦር ግንባሮች ያደረገውን ተጋድሎና የተጫወተውን ከብዙ በጥቂቱ ይለጽ። የኦጋዴን ህዝብ የጣሊያንን ወረራ አስመልክቶ በየጦር ግንባሩ በወታደርነትና በወዶ ዘማችነት የጠላትን ጦር በመውጋት ተዋድቋል። የኢትዮጵያ ጦር የስንቅ ችግር እንዳይደርስበት በግና ፍየሉን እንዲሁም የስጋ ከብቱን እየነዳ ለጦሩ በማቅረብ ድጋፍ ሰጥቷል። ወደ ኦጋዴን ለዘመተው ጦር ስንቅና መሳሪያ የሚያቀብሉ
የተሽከርካሪ መኪናዎች እጥረት ከፍተኛ ችግር ስለነበረ ወደ የጦር ግንባሩ ውሃ ጥቅና መሳሪያ የሚያጓጉዙ በብዙ የሚቆጠሩ የጭነት ግመሎች በማቅረብ የሎጂስቲክሱን ችግር አቃሏል። ወደ ጠላት ይዞታ መሬት በመግባት የጠላትን የጦርነት አሰላለፍና አሰፋፈር የመሳሪያውን አይነት ጥራትና ብዛት ንቅናቄውንም በመገምገም ለኢትዮጵያ ጦር ስትራቴጂ አዘገጃጀት ተቃሚ የሆኑ መረጃዎች በማቅረብ ተሳትፏል። የኢትዮጵያ ጦር በጠላት ምሽጎች ላይ አደጋ ለመጣል ከሰፈሩ ወጥቶ ንቅናቄ በሚያደርግበት ጊዜ ወይንም ስትራቴጂካዊ ማፈግፈግ ለማድረግ በሚንቀሳቀስበት ጊዜ በመንገድ መሪነት ተቃሚ አገልግሎት ሰጥቷል። ጠላት ኦጋዴንን ከያዘ በኋላ ከኢትዮጵያ ጎን ተሰልፋችሁ ነበር እያለ ብዙዎቹን እያያዘው ወደ ግዞትና እስር ቤት ሲወስዳቸው ደግሞ ውርደትን በጠላት እጅ አንቀበልም እያሉ ወደ ጅቡቲና በርበራ በመሰደድ መራራ ግፍ ተቀብለዋል። የኦጋዴን አፈር በብዙ ጀግኖች ኢትዮጵያውያን ደም የራሰ ነው። በኦጋዴን መሬት የጀግኖች ኢትዮጵያውያን አጥንትና ደም ተቀብሯል። በመጨረሻም ድሉ የጣሊያኖች ሆነና ኢትዮጵያ በ1936 በጠላት እጅ ስትወድቅ ኦጋዴንም ተያዘች። ሁለተኛው የዓለም ጦርነት በ1939 ጀምሮ በመላው ዓለም ሲቀጣጠል በምስራቅ ከተባበሩት የጦር ጓዳ ከኢትዮጵያ አርበኞች ጋር ሲዋጋ የነበረው የፋሽስት ኢጣሊያ ጦር በተራው ድል በመመታቱ በ1941 ከጠላት እጅ ነፃ ከወጡት ሀገሮች መካከል ኢትዮጵያ የመጀመሪያዋ ሆነች። የኦጋዴን ህዝብም ከአምስት ዓመት የጠላት ይዞታ በኋላ ነፃ ሆኖ ቢወጣም ከ1941 እስከ 1954 ድረስ በሙሉ ሞናፒል በእንግሊዝ አስተዳደር መውደቁ ከእናት ሀገር ተነጥሎ ለ14 ዓመታት ያክል ሲማቅቅ ቆይቷል። ማሌ አርበኞች የጣሊያን መንግስት በወልወል ግጭት ሳቢያ በኢትዮጵያ ላይ ጦርነት ባወጀበት በ1953 ከኦጋዴን ጎሳዎች የተጡ 600 ያክል የኦጋዴን ተወላጆች ጅግጅጋ ላይ መጠነኛ ወታደራዊ ትምህርት ከቀሰሙ በኋላ በወልወል ግንባር ገድለ ጉቢ በሚባለው ስፍራ ተመድበው በቀኝ አዝማች አሊ ኑር መሪነት የጣሊያንን ጦር ፊት ለፊት በመውጋት ታላቅ ጀግንነት ፈጽመዋል። በምስራቅ በኩል የጣሊያንን ግፊት በመቋቋም ረገድ ታላቅ ተጋድሎ ያደረጉት ግራዝማች ደጃዝማች አፈወርቅ ወልደሰማያት ታሪክ በሚገባ ሊያስታውሳቸው ይገባል። ግራዝማች አፈወርቅ ወልደሰማያት በኦጋዴን ግንባር አዛዥ በነበሩት በደጃዝማች ነሲቡ ስር በመሆን በቆራሄ በኩል መሽገው ጣሊያንን በሚያስደነግጥ ጀግንነት ለአንድ ዓመት ተዋግተዋል። ምሽጋቸውን በማይበገርና ጠላትን ግራ ያጋባ በመሆኑ ይህንኑ ምሽግ ለማፍረስ ጣሊያን ፈጸሙት ነገር አልነበረም። ኦጋዴን ሶማሊያ አርበኞችም ግራዝማች አፈወርቅን ተከትለው ብዙ መስዋዕትነትን ከፍለዋል። በመጨረሻ ግን ጣሊያን በ60 አውሮፕላኖች አከታትለው ምሽጉን በመደብደብ የኢትዮጵያን ሰራዊት በታተነው። ግራዝማች አፈወርቅን በዚሁ ጦርነት ላይ ቆስለው ሞቱ። ከመሞታቸው በፊት ወታደሮቻቸው ኦጋዴኖች ተሸክመው ወደ ሌላ ቦታ ሊወስዷቸው ሲሉ ከዚህ የሚከተለውን ተናገሩ። እስካሁን ድረስ ከጠላት በጽኑ ተከላከልን። ባቆየነው ምሽግና እናንተ የጦር ጓደኞቼ እንደገና በምትዋጉበት መካከል አስቀምጡኝ። ስሞትም ከአውሮፕላን አደጋ ለመከላከል በተቆፈረው ጉድጓድ ውስጥ ቅበሩኝ እንጂ አደራችሁን ከስፍራ ወደ ሌላ አትውሰዱኝ። በዚሁ ትዕዛዛቸው መሰረት እዚያው ቆራሄ እንዲቀበሩ ተደረገ። በወቅቱ ቀዳማዊ ኃይለሥላሴ ጅጅጋ ድረስ ሄደው ስለተፈጸመው የጀግንነት ሥራ ሰራዊቱን አመስግነዋል። በግድለ ጉቢ ግንባር በኩል ደግሞ የእስማኤል ግም አድሌ፣ የኢብራሂም መሳጉሞ አድሌ እና የአጊዮኒስ ጎሳዎች በመሪዎቻቸው አማካኝነት በመቶ የሚቆጠሩ ወዶ ዘማቾችን በማሰለፍ የቀኝ አዝማች አሊ ኑርን ጦር ከመርዳታቸውን በላይ ወታደሩ እንዳይቸገር ፍየሎቹን በማቅረብ የስጋ ስንቅ በመለገስ ከፍተኛ እርዳታ አበርክተዋል። በደደርና በጀነጋብ ጦር ግንባር በከብት አርቢነታቸው በጣም የታወቁት የኦዝኑር ከሸንና የሰማዶን ጎሳዎች ስለ ጠላት ጦር ይዞታና ንቅናቄ ከፍተኛ መረጃዎችን በማቅረብ ድርጅታዊ ድጋፍ በማድረግ ለዘማቹ ጦር ድጋፍ ሰጥተዋል። በደጋቡር፣ በለሶበኔ፣ በአነሌ፣ በበርቆድ ግንባር በጀግንነታቸው የታወቁት የሬር አሊና የሬር ሀሩን እንዲሁም ለማለ ንጉር ጎሳዎች በጦርነቱ ወቅት ወደር የሌለው ሚና ተጫውተዋል። እነ ደጃዝማች መሐመድ ኢብራሂም እና ሌሎችም የጎሳ መሪዎች በየጎሳዎቻቸው የመለመሏቸውን ወዶ ዘማቾች በጦሩ ግንባር ተሰልፈው ከጣሊያን ጦር ጋር ፊት ለፊት በመግጠም የጦር መሳሪያ በመማረክ ግዳይ ጥለዋል።
በደጋሃቡር አካባቢ በጥይት ተመቶ ከወደቀው የጣሊያን አውሮፕላን ላይ ሞተው የተገኙትን የኢጣሊያ ፓይለቶችን በደም ፍላት ስሜት ተገፋፍተው አንገታቸውን ከቆረጡ በኋላ ጭንቅላቶቻቸውን በግዜው ለነበሩ ጦር አዛዥ ለደጃዝማች ነሲቡ አስረክበዋል። የኢጣሊያ መንግስት እንደቀረው የኢትዮጵያ ክፍል ሁሉ ኦጋዴንን ከ1936 እስከ 1941 ድረስ ባስተዳደረበት ጊዜ እንደሌላው የኢትዮጵያ ህዝብ ኦጋዴኖችም ብዙ ግፍ ተፈጽሞባቸዋል። የኢጣሊያ መንግስት ኦጋዴንን ከሐረር ጠቅላይ ግዛት ነገንጥሎ ወደ ሶማሊያ በመደረብ በአንድነት ለማስተዳደር ባደረገው ሙከራ የኦጋዴን ህዝብ ከመሐል አገር ጋር ያለው ግንኙነት ለአምስት ዓመት ተቋርጦ ነበር። የኢጣሊያ ጦር ከኢትዮጵያ ጋር ተጣጣ በኋላ ከጠላት የተማረኩ ሀገሮች በሚል ሲያሜ ኦጋዴን ጨምሮ በእንግሊዝ ወታደራዊ አስተዳደር ስር ወደቁ። እንግሊዞች ጅጅጋንና አካባቢውን በ1941 የአውሮፓ አቆጣጠር አስረክበው ሲወጡ የኢትዮጵያ መንግስት ተመልሶ በአካባቢው በገባበት ጊዜ ርስታቸውን ነጥቆ ለአማራ ይሰጥባቸዋል፣ ከኢጣሊያ ይዞታ ጊዜ ጀምሮ ያለውን የ12 ዓመት እድገት ያወድምባቸዋል የሚል ሰፊ ፕሮፓጋንዳ ማሰራጨት ጀመሩ። የእንግሊዝ መንግስት ከጅቡቲ በቀር መላው የሶማሌ ነገድ የሚኖርባቸውን ቦታዎች በቀጥታ በቁጥጥር ስር ለማድረግ ባይችልም በዚህ አጋጣሚ በመጠቀም ታላቋ ሶማሊያ በሚል ሲያሜ በእንግሊዝ ኮሚኒቲ ስር የሚተዳደር አንድ ግዛት ለመፍጠር ምኞት አድሮበት እንደነበረ የታወቀ ነው። የመጀመሪያው የሶማሊያ ህገ መንግስት በሰኔ ወር 1961 ሲወጣ በአንቀጽ 6 አንቀጽ 4 ላይ በኢትዮጵያ በጅቡቲና በኬንያ የሚኖሩት የሶማሊኛ ቋንቋ ተናጋሪ ህዝቦች ከሶማሊያ ጋር ወደፊት የሚዋሃዱበትን ሁኔታ የሶማሊያ መንግስት መከተል እንደሚገባው በመደንገጉ በኢትዮጵያና በሶማሊያ መካከል ለሚቀጥሉት ዓመታት ሰላም እንዲጠፋ ያደረገ ዋናው የሶማሊያ መንግስት ተስፋፊነት ፖሊሲ የዳኖት ጦርነት። ሶማሊያ ነጻ በወጣች በአመቱ የሶማሊያ መንግስት በኢትዮጵያ ላይ ሰፊ ወረራ በማቀድ በዳኖት ላይ ጦርነት ከፈተ። ጊዜው ታህሳስ 19 ቀን 1953 ነበር። እንደሚታወቀው ይህ ጊዜ በኢትዮጵያ ታሪክ ውስጥ የሚታወቅ ዋና የተፈጸመበት ወቅት ነበር። ጀነራል መንግስቱ ንዋይና ጓደኞቻቸው መፈንቅለ መንግስት የሞከሩበት ወቅት ነበር። በሶማሊያ መንግስት ግምት የኢትዮጵያ መንግስት የተደከመበትና ሰራዊቱም ሐሳቡ የተበታተነበት ወቅት ስለሆነ ለማጥቃት ይሆናል የሚል የተሰጠ ግምት ነበር። በሶማሊያ መንግስት በኩል በኢትዮጵያ ውስጥ የእርስ በርስ ጦርነት ሊጀመር ነው። በኦጋዴን የሰፈረው ጦር በየቦታው ሊሰማራ ነው። ኦጋዴን ውስጥ ያለው ኃይል ተዳክሞ ያሉት የፖሊስ ጣቢያዎች ብቻ ናቸው በሚል እምነት ተነስተው ዳኖት ላይ ጦርነት ከፈቱ። እውነትም ዳኖት ላይ የሰፈረው ጦር አነስተኛ ነበር። ግን በአፋጣኝ የድጋፍ ጦር ተልኮ በተደረገው የ36 ሰዓት ጦርነት የሶማሌ ጦር ተሸንፎ ወደ መጣበት ተመለሰ። እንደገና በኢትዮጵያ አቆጣጠር በ1956 በሶማሌ ሰርጎ ገቦች አማካኝነት በቶጎ ጫሌ በኩል አዲስ ጦር ተከፈተ። በየጦር ተሰማርቶ ይዋጋ የነበረው የሶማሊያ መደበኛ ጦር ከባድ ጉዳት ደርሶበት የተረፈው ወደ ሶማሊያ ወሰን አፈገፈገ። በጀነራል አማን አንዶ ማዛዥነት በ3ኛ ክፍለ ጦር አማካኝነት በኢትዮጵያ ሰራዊት በኩል የተገኘው ድል ከፍተኛ ነበር። ጀነራል አማን አንዶም ሃርጌሳ ሲገሉ ትንሽ ሲቀራቸው ነበር ግርማዩ ጃንሆይ እንዲመለሱ ያዘዟቸው። ከዚህ በኋላ የሶማሊያ መሳሪያ ሆነው የሚያገለግሉ የኢትዮጵያ ሶማሌዎች ሁሉ በሶማሊያ መንግስት ላይ ያላቸውን እምነት አፋ። የሶማሊያ መንግስት ሞራል በማያሻማ ሁኔታ ተንኮታኮተ። በዚሁ ሁኔታ ታማኝ የሆኑ የኦጋዴን ባላባቶች ጥይት በመመልመል በወዶችነት በቀብሬ ዳህር በደጋሃቡርና በቀላፋ አውራጃዎች የሚተዳደሩ የሬር አብዳሊ፣ የሬር ኢስሐቅ፣ የባህጌሬ ጎሳዎች በአውራጃቸው ሾልኮ የገባውን የሶማሌ ሰርጎ ገብተው አቅተው ደምስሰውታል። በዚህ ጦርነት ምክንያት ከ1956 ጀምሮ እስከ 1964 ድረስ በኦጋዴን ውስጥ የአስቸኳይ ጊዜ አዋጅ ታወጀ። በዚህ ጊዜ ውስጥ አንዳንድ አነስተኛ ግጭቶች ቢኖሩም በአጠቃላይ የኦጋዴን ሰላም ሰፈነበት። ከ1964 እስከ 1966 ድረስ ባለው ጊዜ ውስጥ በኦጋዴን ከባድ ድርቅ ነበረ። የኢትዮጵያ አብዮት በፈነዳበት በ1966 የኦጋዴን ህዝብ ከባድ ችግር ላይ ነበር። በዚህም የችግር ወቅት የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን ምክትል ኮሚሽነር በመሆን በኦጋዴን ውስጥ በተለያየ ቦታ በመዘዋወር ከዕለት እርዳታ ባሻገር የኦጋዴን ህዝብ በጎዴ በተለይም በዋቢ ሸበሌ ሸለቆ የሚሰፍርበትን
ከዘላንነት ህይወት የሚላቀቅበትን ሁኔታ በማጥናትና ፕሮግራሙንም በተግባር ለመተርጎም ከጓደኞቼ ጋር ብዙ ሙከራ አድርገናል። ከዚህም በተጨማሪ በጎዴ አካባቢ በፋፈም ሸለቆ ሰፋፊ የእርሻ ቦታዎች በማቋቋም ለህዝቡ ስራ ለመፍጠርና የሰፈራንን ጥቅም ለማስረዳት ትምህርት ተሰጥቷል። ከ150 ሺህ በላይ የሚሆኑ ሶማሌዎችን ከመጠለያ አውጥቶ በቋሚነት ለማስፈር ተሞክሯል። የሶማሌ ተስፋፊዎች የሶማሊያ ገዥዎች ጎረቤት ሀገሮችን የግዛታን መዳፈር ዓላማ ሶማሊያ ራሷ አባል ሆና በመትገኝበት በአረብ ሊግ ውስጥ በሚገኙ አንዳንድ የአረብ መንግስታት ዘንድ የሞራል ድጋፍ ያገኘ ቢሆንም በተባበሩት መንግስታት በአፍሪካ አንድነትና በገለልተኛ መንግስታት ድርጅቶች ዘንድ ተቀባይነት በማጣቱ የዲፕሎማሲያዊና ዓለም አቀፋዊ ዘመቻቸው የተጠበቁትን ውጤት አላስገኘላቸው። ስለሆነም የዓለምን ህዝብ አስተያየትና ዝንባሌ በሌላ አቅጣጫ ለመሳብ የኦጋዴንን ህዝብ ለትጥቅ ትግል ከመዘጋጀትና ከመቀስቀስ የተሻለ አማራጭ እንደሌላቸው ገመቱ። በዚህ ምክንያት በሞቃዲሾ ከተማ መጀመሪያ በኦጋዴን ነጻ አውጪ ድርጅት ስም የታወቀውን በኋላ ግን ካረርጌ ውጪ ያሉትን የሶማሊኛ ቋንቋ ተናጋሪ የሆኑትን ሶማሌዎችንና እንደዚሁም የሐረርጌ የባሌና የሲዳሞን ኦሮሞዎች ሶማሌ ኦቦ የሚሏቸውን በመጨመር የምዕራብ ሶማሌ ነጻ አውጪ ግንባር የተሰኘውን የፖለቲካ ጽፈት ቤትና ወታደራዊ ድርጅት እንዲቋቋም አደረጉ። በተከታታይም የኢትዮጵያ ቅኝ ገዥነት ለዓለም ለማሳመን ለፖለቲካ ዘመቻችን ጠቃሚ ሚና አለው ብለው በመገመት ሌላ የውጊያ ግንባር ከፈቱ። የኤርትራ ነጻ አውጪ ግንባር የተሰኘውን የፖለቲካ ጽፈት ቤትም እንዲከፈት አደረጉ። በእነኚህም ድርጅቶች ስም በመጠቀም ኢትዮጵያ ኦጋዴንን እና ኤርትራን እስካልመለሰች ድረስ በአፍሪካ ውስጥ ከሚታወቁት ኮሎኒያሊስቶች ከፖርቱጋል፣ ደቡብ አፍሪካና ከሮዴዥያ የምትጠበት ሁኔታ የለም በማለት የፖለቲካና የፕሮፓጋንዳ ዘመቻቸውን ቀጠሉ። በአፍሪካ ውስጥ በቅኝ አገዛዝ ስር ያሉትን የነጻነት ታጋዮች የዓለም ህብረተሰብ ለመርዳት እንደተነሳሳ ሁሉ እኛንም የሶማሌ ታጋዮችን መርዳት ዓለም አቀፋዊ ግዴታው ነው የሚቋሚያቸው። ወደ ኦጋዴን እየገቡ ጸጥታ እንዲያውቁ ለአያሌ ወንበዴዎች ወታደራዊ ትምህርት በመስጠት ብሎም ዘመናዊ መሳሪያ በማስታጠቅ እዚህም እየተነሱ በኦጋዴን ውስጥ ማቋረጫ የሌለው ጠብ ይጭሩ ጀመር። በዚያው መጠን በሰውና በንብረት ላይ ከፍ ያለ ጥፋትና ጉዳት አደረሱ። በ1966 የተከሰከሰውን አብዮት ተከትሎ ኢትዮጵያ በፖለቲካ ትርምስ በወደቀችበት ጊዜ ሶማሊያ በጸረ አብዮት ኃይሎችና በሌላ አቅጣጫ በኤርትራ የመገንጠል እንቅስቃሴዎች እየተረዳች አጋጣሚውን በመጠቀም በ1969 ኢትዮጵያ ላይ ሰፊ ወረራ ከፍታ በኦጋዴን ላይ ጊዜያዊ ድል አጋጠማት። ለሰባት ወራትም ኦጋዴንን ሙሉ በሙሉ ተቆጣጠረች። በመጋቢት 1970 የኢትዮጵያ መለዮ ልባሽ በከፈተው የመልሶ ማጥቃት ኦጋዴንን ሙሉ በሙሉ ለማስመለስ ቻለ። ዛሬ ሶማሊያ ተዳክማለች። ዚያድ ባሬ ለአገዛዙ እንዲያምን ብሎ በፈጠረው የዘር ወይም የክላን ልዩነት ውጥረቱ እንዳለ ነው። ሶማሊያ ከባድ የሆነ እልቂትና የፖለቲካ ትርምስ ውስጥ ከገባች ዓመታት ተቆጥረዋል። ህዝቦቿ በመጀመሪያ የፈለሱት ኢትዮጵያ ነው። ኢትዮጵያም እጆቿን ዘርግታ ተቀብላቸዋለች። ያለ ፓስፖርትና ያለ ብዙ ጥያቄ እንደ ልብ ገብተው በሰላም የሚኖሩባት የሚሰሩባት አንዳንዶቹም የከበሩባት ሀገር በመሆኗ ብዙ ሶማሌዎች ስለ ኢትዮጵያ ያላቸው አስተያየት እንዲለውጡ አስገድዷቸዋል። ምንም እንኳን ሶማሊያ የተነከረ ማዕከላዊ መንግስት ባይኖራትም የተለያዩ መሪዎችና የፖለቲካ ሰዎች በግልጽ እንደሚናገሩት ዛሬም የታላቋ ሶማሊያ ጸባቸውን አልለወጡ። ምንም አይነት መንግስት በሶማሊያ ቢፈጠር ይህ የሶማሌ ፖሊሲ የሚለወጥበት ጊዜ አልተቃረበም። የሶማሊያ ፖሊሲ ከአረባዊነትና ከአክራሪ የእስልምና ሃይማኖት መስፋፋት ጋር የተያያዘ ስለሆነ ያለና የሚኖር የኢትዮጵያ ስጋት ነው። የሶማሊያ መዳከምና መበታተን ለኢትዮጵያ ጊዜያዊ እፎይታ ቢሆንም ጊዜ ጠብቆ የሚፈነዳ ቦምብ ስለሆነ ተከታታይ የኢትዮጵያ መንግስታት በዚህ ግንባር ያለውን ውጥረት ለማላላትና ሶማሊያም ከነዚህ የጠባብ ብሔረተኝነትና የተስፋፊነት ፖሊሲ እንድትወጣ የማያቋርጥ ጥረት ማድረግ አለባቸው። በኤርትራ መንግስትና በኦጋዴን ነጻ አውጪ ግንባር ወይም ONLF መካከል ያለው ግንኙነት እየጠነከረ በሄደ ቁጥር በኢትዮጵያና በአካባቢው ያለው ስጋት እየከረረ ይመጣል። በቅርቡ የኤርትራን መንግስት የነጻነት በዓል ምክንያት በማድረግ የኦጋዴን ነጻ አውጪ ግንባር ከላከው መልእክት ውስጥ From the trend of the battlefields of Aden, where we struggle for our day of independence from Ethiopian occupation, the freedom fighters of the ONF convey the best wishes for the prosperous and peaceful future.
ONLF በ2002 ያወጣው አንድ ቀን ከኢትዮጵያ አገዛዝ ነፃ ለመውጣት ከመታገሉባቸው ኮንቴነር ምሽጎች የድርጅቱ የኦጋዴን ነፃ አውጪ ግንባር የነፃነት የበለጸገና ሰላማዊ ፊት ጉዞ ይመኙላቸዋል የሚል መልእክት ነበር። ከሰሜን ግንባር ቀጥሎ የኢትዮጵያ የመከላከያ ኃይል እያደገ እንዲሄድ ያደረገው ይህ የሶማሊያ ችግር ነው። ይህንን ስንረዳ በእነዚህ ጥምር ውጥረቶች ምክንያት ለምንና እንዴት የኢትዮጵያ ጦር ኃይል ከጊዜ ወደ ጊዜ እያደገ እንዲሄድ መገፋፋቱን በቅጡ መረዳት ይቻላል።